ሴቶች ኤአይ ላይ ወይም ደግሞ ሰው ሰራሽ ክህሎቶች ላይ መሳተፍ ያለባቸው የነሱ አስተሳሰብ አመለካከት እነዚህ ቱሎች ላይ እንዲገባ ማድረግ ስላለብን ነው። ኤአይ ወይም ሰው ሰራሽ ክህሎት የምንለው ስራ የኮምፒውተርን የራሱ የሆነ ውሳኔ እንዲሰጥ ወይም ደግሞ የሰው ያክል ማሰብ እንዲችል የሚሰጠው አቅም ነው። ለዚህ ወንዶች ብቻ የሚሳተፉበት ከሆነ ከኛ በኩል ያለው አስተሳሰብ ከኛ በኩል ያለው ጥረት እዛ ላይ መግባት ይኖርበታል። ያንንም ደግሞ የተሟላ የሆነ AI ወይም ደግሞ ሰው ሰራሽ ክህሎት እንዲሆን ያደርጋል።